ሰላም እንዴት ናችሁ? በዚህ ቪዲዮ እንዴት ነው ኮምፖነንት ሜተድ በመጠቀም ቬክተሮችን የምንገልጸው የምንደምረውና የምናቀናንሰው የሚለውን እናያለን። እዚህ ጋር እንደምታዩት ኮምፖነንት ሜተድ ነው። ሶ ቬክተሮቹን እንደምራለን እናቀናንሳለን ብለናል ከዚህ በፊት። ስለዚህ ኮምፖነንት ሜተድን በመጠቀም እንዴት ነው ቬክተሮችን የምንደምር የምናቀናንስ የሚለውን የዛሬ ቪዲዮ ቶፒካችን ነው። Actually, component method የሚለውንም ከዚህ በፊት the easiest method to add vectors ብያለሁ። በጣም ቀላሉ መንገድ ነው ቬክተሮችን ለመደመር። We can also express vectors as components in the x, y and z directions ይላል። Resolution of vectors or decomposition of vectors ላይ ያየነው አንድ ቬክተር ቢሰጥ ወደ x ምን ያህል ነው፣ ወደ y axis ምን ያህል ነው፣ ወደ z axis ምን ያህል ነው 3 dimensional space ላይ ካለ ብለን ተወያይተናል። እሱን ወደ ኋላ እየሄዳችሁ ማየት ትችላላችሁ። ስለዚህ ቬክተሮች ኮምፖነንት አላቸው። አንዱ ይሄንን ነው የምናይ። The resultant vector shown in figure 2.13 can be expressed in component form as in bracket argo 3 4 where the first number is the magnitude in the x direction. 3 indicates the magnitude of the vector in the direction of the x axis now. 4 indicates the magnitude of the vector in the y direction. ምክንያቱም ሁለት ዳይሜንሽናል ስፔስ ላይ ነው ያለ። ፊገሩ ላይ ሄደን ስናይ ፊገር 2.13 የተባለውን ይሄንን የሚመስል ፊገር 2.13 two perpendicular coplanar vectors form a right angle triangle የሚለውን ይሄንንም ተወያይተናል። ይሄ በሬድ አሮ ያለው እዚህ ጋር የተቀመጠው ሪዛልታንት ነው ዲ። ሁለት ኮምፖነንት አሉት። አንደኛው 3 ነው in the direction of the x axis ይሄ ማለት ነው፣ ወይም ይሄኛው ሳይድ 3 የተባለው። እንደገና በy axis 4 አለው 4 ሜትር ኮምፖነንት ኦፍ d in the direction of the y ነው ይሄ ማለት ነው። ስለዚህ ዲን ስገልጸው in component form እንደዚህ አድርገን በብራኬት ፎርም 3.4 አድርጌ መግለጽ እችላለሁ። ይሄ ምንድነው? ቬክተር d this one is the resultant እንደማለት ነው። የማንና የማን ድምር ነው? እዚህ ጋር እንደምታዩት ትራያንግል ሩል ተጠቅመን ብንሰራው ሄድ ቱ ቴል ተያይዘዋል። እዚህ the missing side of the triangle ሬድ ላይኑ ሬድ አሮ ሪዛልታንት ነው፣ እንደ ሪዛልታንት ነው የምንወስደው። ስለዚህ 3 indicate the magnitude of d in the direction of x axis ነው። በx የd መጠን 3 ነው፣ የd በy መጠን 4 ነው። components of vector d እንላቸዋለን ሁለቱን። በዚህ ፎርም መግለጽ እንችላለን፣ ወይም ደግሞ ሌላ አገላለጽ አለ፣ እሱንም እንወያያለን። ይሄ ፊገር የተጠቀሰው በዛ ምክንያት ነው። ይሄን ይመስላል። The vector can also be given in the column form መግለጽ እንችላለን። እዚህ ጋር ያስቀመጥኩትን ኮምፖነንት ፎርም በኮለመን ፎርም መግለጽ እችላለሁ። d is equals to ብዬ እንደዚህ አይነት ብራኬት 3 4 ወደ ታች ማለት ነው። The first number 3 indicates the component of d in the x axis ነው። እቺ 4 በy axis የd መጠን። ስለዚህ ይሄን ኮለመን ፎርም እንለዋለን። እንደዚህ ቬክተሮችን ሪፕሬዘንት ስናደርግ ኮለመን ፎርም እንለዋለን። በዚህ መልኩ ሪፕሬዘንት ማድረግ እንችላለን፣ በዚህ መልኩ ሪፕሬዘንት ማድረግ እንችላለን። Then the final point, we can also add and subtract vectors in this form. በዚህ ኮምፖነንት ሜተድን ተጠቅመን ቬክተሮችን መደመር እንችላለን፣ ማቀናነስ እንችላለን። ይሄንን ፓርት በደንብ ማየት ስላለብን እያንዳንዱ ነገር እያብራራን እንሂድ። Assume this is the xy coordinate system ቢሆን okay, this is x, this is y. ስለዚህ ይሄ 2 dimensional space or 2 dimensional plane ነው። እዚህ ላይ አንድ ቬክተር ባስቀምጥ፣ እንደዚህ አይነት ቬክተር አስቀምጬ ይሄ ቬክተር a ነው የሚባል ብል፣ አሁን 2 dimensional plane ላይ ስላለ ወደ ሁለት ኮምፖነንት መከፋፈል እችላለሁ፣ x component እና y component። x component from the origin to this point x component። ስለዚህ ይሄ ax component እንለዋለን። እዚህ እስከዚህ ድረስ ያለውን ደግሞ ay component። so vector a ሁለት ኮምፖነንቶች አሉት። አንደኛው ax ሲሆን ቬክተር a ምን ያህል ነው በx axis ይሄንን ያህል ነው እንደማለት ነው። ሌላኛው ኮምፖነንቱ ደግሞ ay ነው። ቬክተር a in the direction of y axis ay አርገን ሪፕሬዘንት ማድረግ እንችላለን። ይሄንን መቼ ነው የምንጠቀም? ቬክተሩ 2 dimensional plane or 2 dimensional space ላይ ካለ ሁለት ዳይሜንሽን ብቻ ካለው በዚህ መልኩ ዲኮምፖዝ እናደርጋለን። ስለዚህ ቬክተር ኤን አሁን ባየነው መልኩ በኮምፖነንት ፎርም ስንገልጸው እንደዚህ መግለጽ እንችላለን። በብራኬት አርጌ ax, ay አርገን
ወይም ደግሞ in column form vector a ብላችሁ square bracket እንደዚህ አይነት ነገር ax ay ወደ ታች ማለት ነው in column form እንሏል ወይ በዚህ ወይም ደግሞ በዚህ ሪፕሬዘንት ማድረግ እንችላለን ቬክተር a ሁለት ኮምፖነንት ብቻ ነው ያለው ለምንድነው ሁለት ኮምፖነንት ብቻ ያለው ፕሌን ላይ ስላለ xy ኮኦርዲኔት ሲስተም ላይ ቬክተራችን ስላለ ቬክተር a ምለው እዚህ ጋር ያስቀመጥኩት 3 ዳይሜንሽናል ስፔስ ላይ ሲኖር ይሄንን ይመስላል ይሄ x አክሲስ ነው y አክሲስ ይሄኛው z አክሲስ ስለዚህ 3 ዳይሜንሽናል ስፔስ ላይ ያለ ቬክተር ነው ቬክተር a ኦኬ አሁን ዲኮምፖዝ ሳረገው ወይም ሪዞልቭ ሳረገው ስንት ኮምፖነንት ይኖረኛል 3 along the x axis አንድ ይኖረኛል along the y axis አንድ ይኖረኛል along the z axis አንድ ይኖረኛል 3 ኮምፖነንቶች ይኖሩታል ይሄንን ቬክተር ሪዞልቭ ወይም ዲኮምፖዝ ማድረግ ጂኦሜትሪካል ሚኒንግ አለው እያንዳንዱ የሚመጣበት ግን ከቴክስቱ እንዳልወጣ በሌቭሉ ነው ያቀረብኩ ያለውት ብያለሁ ስለዚህ ማየት ያለባችሁ ቬክተር a x ኮምፖነንት አለው y ኮምፖነንት አለው and z ኮምፖነንት አለው ስለዚህ ቬክተር a ን ስንገልጸው እንደዚህ አድርገን መግለጽ እንችላለን ax, ay, az ብለን ኦኬ ax ማለት የax ኮምፖነንት በx አክሲስ የቬክተር a y ኮምፖነንት እንደዚህ ay ብለን የn z ኮምፖነንት እንደዚህ ብለን ልንገልጸው እንችላለን ወይም በኮለመን ፎርም ቬክተር a is equals to ብላችሁ ስኩዌር ብራኬት ታስቀምጡና ax ay az ያላችሁ ወደ ታች ታስቀምጧቸዋላችሁ ማለት ነው ቬክተር a ን ወይ በዚህ መልኩ ወይም ደግሞ በዚህ መልኩ ኤክስፕረስ ማድረግ እንችላለን ማለት ነው ይሄን ኮምፖነንት ፎርም ኤክስፕሬሽን ነው ያየን ሌላው ቶፒካችን ሁለት ቬክተሮችን እንደምር ነው addition of two vectors suppose ሁለት ቬክተር ቢኖረን ለምሳሌ ቬክተር a ax ay and az ኮምፖነንት ያለው ቬክተር ቢሰጠን ቬክተር b የሚባል ደግሞ 3 ዳይሜንሽናል ስፔስ ላይ ያለ m እንደምታዩት 3 ዳይሜንሽናል ስፔስ ላይ ነው ያለ ምክንያቱም ax ay az ኮምፖነንት 3 ኮምፖነንት ስላለው bx by and bz የሚባል ኮምፖነንት ቢኖረው how to add vector a and vector b ነው እንዴት ልደምራቸው እነዚህን so ስትደምሯቸው the relative component ወይም the corresponding componentዎችን ነው የምንደምር ማለት ax with bx ay with by az with bz ነው የምንደምር ስለዚህ የሁለቱ ድምር ቬክተር a plus ቬክተር b የሚለው ምን ይመጣልናል በትልቅ ብራኬት እናርገውና የመጀመሪያው ኮምፖነንት ax plus bx ታረጋላችሁ ኮማ this is the first component for the sum of vector a and b ሁለቱን ስትደምሯቸው የሚገኘው ቬክተር የመጀመሪያ ወይም x ኮምፖነንቱ ax plus bx ነው ሁለተኛ ኮምፖነንቱ ay plus by ነው ኮማ ሶስተኛ ኮምፖነንቱ az plus bz ይሆናል ማለት ነው እነዚህን corresponding components ወይም relative components ነው የምንደምር addition ማለት ይሄ ነው ማወቅ ያለባችሁ በሶስት ኮምፖነንት ሲሰጥ 3 ዳይሜንሽናል ስፔስ ላይ ያለ ቬክተር ነው ይሄኛውም 3 ዳይሜንሽናል ስፔስ ላይ ያለ ቬክተር ነው ስንደምረው የምናገኘውም ሪዛልት 3 ዳይሜንሽናል ስፔስ ላይ ያለ ቬክተር ነው then ያረኩትን ግን እዩ ax with bx ay with by az with bz ነው ያረኩ this expression shows us how to add two vectors 3 dimensional space ላይ ካለ እንዴት ነው 3 dimensional space ላይ ያሉ ቬክተሮችን እንደምንደምረው ይሄ ይሆናል የተሰጡት ቬክተሮች ግን 2 dimensional space ላይ ካሉ 2 dimensional space ማለት በxy coordinate system የሚገለጹ ከሆነ az ኮምፖነንቱ 0 ነው አይኖረኝም bz ኮምፖነንት አይኖረኝም ኦኬ ax ay ብቻ ኮምፖነንት ነው የሚኖረኝ 2 dimensional space ላይ ካለ ቬክተር a ቬክተር b 2 dimensional space ላይ ካለ bx እና by ኮምፖነንት ብቻ ነው የሚኖረኝ bz ኮምፖነንት አይኖረኝም then ስደምሩት ሶስተኛ ኮምፖነንት ሊኖራቸው አይችልም ኦኬ ይሄኛው የለም በ2 dimensional space ምን ብቻ ነው የሚኖራቸው ax plus bx የሚለው የመጀመሪያ ኮምፖነንቱ ay plus by
ይሄኛውን የሁለቱን ሰም ምን እንለዋለን? ሪዛልታንት ቬክተር እንለዋለን። በዚህ መልኩ ሁለት ቬክተሮችን ልንደምር እንችላለን። ወይም ደግሞ ቀላል በሆነ መንገድ የተሰጡ ቬክተሮችን እንደዚህ አስቀምጡ። ይሄ በ3 ዳይሜንሽናል ስፔስ የተሰጠ ቬክተር A ነው። ይሄም በ3 ዳይሜንሽናል ስፔስ የተሰጠ ቬክተር B ነው። ደን ምን አርጓቸውን የተባለን ደምሯቸው። ደን እንደዚህ ካስቀመጣችሁ በኋላ ቁጥር እንደምናባዛው እንደምንደምረው ሆሪዞንታል ላይን ታስቀምጣላችሁ። ቬክተር A + ቬክተር B እንደዚህ ይሆናል። ስትደምሩት ሁለቱን ቬክተሮች ቬክተር A + ቬክተር B ታረጋላችሁ። ደን በትልቅ ብራኬት ታስቀምጣላችሁ መጀመሪያ። ከዛ ምንድነው የምታረጉ? AX with BX ትደምራላችሁ። ስለዚህ AX + BX ታረጋላችሁ፣ ኮማ ታረጋላችሁ። ሁለተኛውንም AY + BY ኮማ ታረጉና ሶስተኛውን ትደምሩና AZ + BZ። በዚህ መልኩ መደመር እንችላለን። ኦኬ፣ ይሄ ቀላል መንገድ ነው። በጥያቄ መልኩ ሲመጣ እጅግ በጣም በቀለለ መልኩ ትሰሩታላችሁ። ጄነራል ፎርሙላውን በዚህ መልክ ካየን ወይም ኮሎመን ፎርም ኤክስፕሬሽን አይተናል። ቬክተሮች ቢሰጡ በኮምፖነንት ፎርም በዚህ መልኩ ልንገልጻቸው እንችላለን፣ ኤክስፕሬስ ልናረጋቸው እንችላለን። ይሄ ቬክተር A ነው። ኢን ኮሎመን ፎርም ነው የተቀመጠ። AX AY AZ ሁሉም ኮምፖነንቶቹ ወደ ታች በስኩዌር ብራኬት። ቬክተር B ደግሞ ከዚህ ጋር እንደምታዩት ተቀምጧል። BX BY BZ በስኩዌር ብራኬት ወይም በኮሎመን ፎርም። ምን ፈልጉን የተባለን? ቬክተር A + ቬክተር B። እሱን ስናረግ መጀመሪያ የቬክተር A ኮምፖነንቶችን አመጣለሁ። AX AY AZ ትላላችሁ። ፕላስ የB ኮምፖነንቶቹ ሳመጣ BX BY BZ ታስቀምጣላችሁ በስኩዌር ብራኬት ወይም ኮሎመን ፎርም። ደን AX with BX ትደምሩታላችሁ፣ AY with BY ትደምሩታላችሁ፣ AZ with BZ ትደምሩታላችሁ። ስገልጸው የሚመጣልን ሪዛልት አንድ ላይ ኤክስፕሬስ እናረገው ቬክተር A + ቬክተር B በኮሎመን ፎርም ስናስቀምጠው እንደዚህ ይሆናል። የመጀመሪያ ኮምፖነንቴ AX + BX ይመጣል። የሁለተኛ ኮምፖነንቴ AY + BY፣ የሶስተኛ ኮምፖነንት AZ + BZ። ይሄ በኮሎመን ፎርም ቬክተሮችን አድ ስናረግ ነው። በዚህ መልኩ ቬክተሮችን ማቀናነስ እንችላለን። ወደዛ ስንሄድ ሁለት ቬክተሮች 3 ዳይሜንሽናል ስፔስ ላይ ያሉ ቢሰጡን ቬክተር A and ቬክተር B። ቬክተር A has 3 components AX AY AZ የሚባል ኮምፖነንት ቢኖረው ቬክተር B BX BY BZ የሚባል ኮምፖነንት አለው ብለን እንውሰድና ደን እንደዚህ ተብለን ብንጠየቅ how to subtract ቬክተር B from ቬክተር A፣ ከA ላይ ቬክተር Bን ቀንሱ ብንባል እንዴት አድርገን ነው የተሰጡ ሁለት ቬክተሮች ላይ የምናቀናንሰው አንዱን ከአንዱ የሚለውን እንይ። እዚህ ጋር ያስቀመጥኩት ኢኩዌሽን እንደምታዩት ከቬክተር A ላይ B ነው የምንቀንስ። እሱን ስናረግ መጀመሪያ ምንድን ነው የምናረግ? የተሰጠንን ቬክተር A እናስቀምጣለን። AX AY AZ በኮምፖነንት ፎርም ማይነስ ቬክተር B ደግሞ ይሄ ነው ኮምፖነንት ፎርሙ BX BY BZ እናረጋለን ማለት ነው። then the relative component or the corresponding componentዎችን ማቀናነስ ነው። ሪዛልቱ ምን ይመጣል? በብራኬት ውስጥ ታረጉና የመጀመሪያ ኮምፖነንት AX - BX ታረጉታላችሁ። AX - BX ይሄ ፈርስት ኮምፖነንት ነው። ሁለት ቬክተሮች ውስጥ ታቀናንሱ። የሁለተኛው ኮምፖነንት ደግሞ AY - BY AY - BY ኮማ ታረጉና የሶስተኛው ኮምፖነንት AZ - BZ AZ - BZ this is the general formula። ይሄ ጀነራል ፎርሙላ ነው ሁለት ቬክተሮችን ለማቀናነስ። በዚህ መልኩ ቬክተሮችን ማቀናነስ እንችላለን። ወደ ኮንክሉዥናችን ስንመጣ ሁለት ቬክተር ተሰጥቶን ደምሯቸው ብንባል ቬክተር A and ቬክተር B ሪዛልት አለን። ይሄ ቦታቸውን ብናቀያይረውም ሪዛልቱ አንድ አይነት ነው። ይሄንን ህግ ኮሚቴቲቭ ሎው እንለዋለን ብለናል። ይሄ አዲሽን ላይ ነው። አዲሽን ሁለት ቬክተሮች ላይ ኦፕሬት ሲያደርግ ነው። ሰብትራክሽን ኦፕሬት ሲያደርግ ቬክተር A - ቬክተር B ተብለን ቦታቸውን ብናቀያይረው የሁለቱን እኩል ሊሆኑ አይችሉም። so ቬክተር A - ቬክተር B is not equals to or different from ቬክተር B - ቬክተር A ነው። ይሄ ኮሚቴቲቭ ሎውን አያሟላም። ኦኬ፣ ይሄንን
ቅድም በሰጠዋቸው ጀነራል ፎርሙላዎች በ3 ዳይሜንሽናል ስፔስ ባለ ቬክተር ማየት ትችላላችሁ። ግን ሁለት ቬክተሮች መደመር ኮሚቴቲቭ ነው፣ ቦታቸውን ብናቀያየረው ችግር የለውም። ሰብትራክሽን ግን ኦፕሬት ሲያደርግ ሁለት ቬክተሮች ላይ አንዱ ቬክተር ከአንዱ ቬክተር ስታቀናንሱ ኦርደሩ ኢፌክት አለው። ይህንን ይመስላል። ኤግዛምፕሎችን በሚቀጥለው ቪዲዮ እናያለን። አስተያየት ካላችሁ፣ ጥያቄዎች ካላችሁ ልጽፉልን ትችላላችሁ። የምታዩት ልጆች ለጓደኞቻችሁ ሼር ብታደርጉት ደስ ይለኛል። አመሰግናለሁ።